ሰላም ጤና ይስጥልን ውድ የአንዳፍታ ቤተሰቦች እንዴት ናችሁ? እለታይ ዜናችን እንደሚከተለው ይደመጣል። ዋናውና ዜናዎቻችንን አስቀድመን እንግራችሁ። የጠቅላይ ሚኒስትር አብይ አህመድና የፕሬዝዳንት ኢሳያስ አፈወርቂን ውሎ በዜናችን አካተናል። በዝርዝር እናስደምጣችኋለን። በኢትዮጵያ ከኮሮና ቫይረስ ያገገሙ ሰዎች ቁጥር 75 መድረሱን የጤና ሚኒስቴር አስታውቋል። የኮሮና ታማሚዎች ምልክት የታየባቸው ሰዎች ባሉበት ቦታ ሆነው የሚመዘገቡበት መተግበሪያ በኢትዮጵያ መሰራቱም ታውቋል። በዜናችን የምንላችሁ ይኖረናል። የብርጋዴር ጀነራል አሳምነው ጽጌ ልጆች የወገን ድጋፍና እንክብካቤ እንደሚያስፈልጋቸውም ታውቋል። የዜናችን አካል ነው። ታዋቂው ጋዜጠኛ ፕሬዝዳንት ኢሳያስ አፈወርቂ ወደ ኢትዮጵያ እንደፈለጉ ሲገቡና ሲወጡ ማየት ያስደስተኛል ብሏል። ማን ነው? በዜናችን ሰማላችሁ። የጄቲቪ ኢትዮጵያ ቴሌቪዥን ጣቢያ ሰራተኞች ወደ ስራ ቦታ እንደገቡ መከረክላቸውን ሰራተኞቹ ለአንዳፍታ ተናግረዋል። በመጨረሻም አቶ በረከት ስምኦንና ታደሰ ካሳ ጥንቅሹ ጥፋተኞች ናቸው ተብለው ተፈርዶባቸዋል። እነዚህን ጉዳዮች ሰማችሁ? አብራችሁን ቆዩ። ላለፉት ሳምንታት በስፋት ሞተዋል አለያም በጠናታማዋል የሚሎሬ ሲወራባቸው ነበርት። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ትላንት አዲስ አበባ መግባታቸው ይታወቃል። ፕሬዝዳንት ኢሳያስ አፈወርቂ አዲስ አበባ ከገቡ በኋላም በኢትዮጵያ የተለያየ አካባቢዎች ዝረው የልማት እንቅስቃሴዎችን ከጠቅላይ ሚኒስትር አብይ አህመድና ከሌሎች የኢትዮጵያ ከፍተኛ መንግስት ባለስልጣናት ጋር እየተዘዋወሩ ሲጎበኙም ሲመረቁም እንደዋሉ የመረጃ ምንጮች ተቁመዋል። ትላንት ከጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት ሳህለወርቅ ዘውዴ እንደዚሁም ከቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጋር በመሆን በእንጦጦ የተከናወኑ የሚገኙትን የልማት ስራዎች መጎብኘታቸው አይዘነጋም። ዛሬ ደግሞ ፕሬዝዳንት ኢሳያስ አፈወርቂ ከዶክተር አብይ ጋር በመሆን የመቂ ዝዋይ የመስኖ ልማት ፕሮጀክትን መርቀዋል። እንደሚታወቀው ፕሬዝዳንት ኢሳያስ አፈወርቂ በሀገራቸው ኤርትራ ከፈረንጆቹ 2000 ዓመተ ምህረት ገደማ ጀምሮ በሀገራቸው ረጅም ጊዜ የሚያሳልፉት የግድብ ግንባታዎችን በበላይነት በመቆጣጠርና በመምራት እንደሆነ ይነገራል። በኢትዮጵያም ከዚህ በፊትም ከሰሞኑም የልማት ስራዎችን በተለይም የግድብ መስኖ ልማት ፕሮጀክቶችን መርቀዋል። ሁለቱ መሪዎች ያስመረቁት የመስኖ ልማት ፕሮጀክት በዚህ ሰዓት 2000 ሄክታር መሬት የማልማት አቅም ያለው ሲሆን በአካባቢው የሚገኝ ተጓዳኝ የመስኖ ፕሮጀክት ሲጠናቀቅ ደግሞ 15000 ሄክታር መሬት ማልማት እንደሚቻል ተገልጿል። ሁለቱ መሪዎች ከመረቀ ስነ ስርዓቱ ቀደም ብሎ በኦሮሚያ ክልል ዱግዶ ወረዳ የሚገኝ የችግኝ ጣቢያ መጎብኘታቸውንም የኢትዮጵያ ዜና አገልግሎት መረጃ ያሳያል። ታዋቂው ጋዜጠኛ ፕሬዝዳንት ኢሳያስ አፈወርቂ ወደ ኢትዮጵያ እንደፈለጉ ሲገቡና ሲወጡ ማየት እንደሚያስደስተው ተናግሯል። የቀድሞው የኢትዮጵያ ሳተላይት ቴሌቪዥን ጋዜጠኛ አበበ ገላው ኢሳያስ አፈወርቂ የድሮ ሀገራቸውና የአሁኑ ጎረቤት ሀገር ኢትዮጵያ እንደፈለጉ ሲገቡና ሲወጡ ማየት በሁለት ምክንያት ያስደስተኛል ይላል። አንደኛው በኢትዮጵያና ኤርትራ መካከል አስተማማኝና ዘለቄታዊ ሰላም እንዲሰፍን የመሪዎቹ ሚና ጉልህ በመሆኑ ነው ይላል። ድሮም ቢሆን ጦርነቱ የነ ኢሳያስ አፈወርቂና የመለስ ዜናዊ ምክንያት እንጂ የሁለቱ ምስኪን ህዝቦች አልነበረም ሲላክላል። ሌላውና ዋነኛው ምክንያት ይላል ህወሓቶች መቀሌ መሽገው ዙሪያውን ተከበናል እያሉ በፍርሃትና በቅዠት ሲጮና ሲያጓሩ መስማት ቀላል የሚባል ለውጥ ባለመሆኑ ነው ይላል። አንድ ሰሞን በሽንፈታቸው ማግስት ህወሓቶች ኢሳያስን መማጸን ጀምረው ነበር። ባህላችንም ቋንቋችንም አንድ ነው፣ በጋራ እንሰለፍ እንዝመት፣ ፕሬዝዳንት ኢሳያስ ሆይ ይቅር በሉን እያሉ አይናቸውን በጨዋጥበው በአደባባይ የሚማጸኑም አልሆነም። ኢሳያስ እንደ ካህዲዎቹ ህወሓቶች የሚጠላው ነገር የለምና ይላል ጋዜጠኛ አበበ ገላው። ጋዜጠኛው ህወሓትን ማፊያዎች የሚል ስያሜ ሰጥቷቸዋል በዚህ ጽሁፍ። ስለሆነም እነሱ ተስፋ ያደረጉት የምርጫ ግርግርና ቀውስም በስሙ ስንቱን እንዳላሰቃዩና እንዳላኮላሹት ከከሰሩ አገሮቻቸው ጋር የህገ መንግስት ይከበር ለቅሶ መልሶ እስትንፋስ ለመዝራት ብዙም እንደማይጠቅም ግልጽ ነው ይላል። በዚህ መሃል ኢሳያስ ዘና ብሎ መውጣቱና መግባቱን ቀጥሏል። ህወሓቶች ግን በሰፈሩት ቁና ተሰፍረው ለብቻቸው ምርጫ ለማካሄድ እየተዘጋጁ ነው ሲልም ያክላል። ደግነቱ ምርጫቸውን የቀድሞ ወዳጃቸውና የኛይቱ አና ጎሜዝ ብርቱካን ሚደቅሳ ወርቅ ስለምታደርገውና የውቅና ሰርተፊኬት ስለማትሰጠው ከንቱ ድካምና ኪሳራ ይሆንባቸዋል። ዓለም ስትገለጥ ይህን ትመስላለች። የታችኛው የላይ የላይኛው የታች ይላል የጋዜጠኛ አበበ ገላው ጽሁፍ። ባልደራስ ለእውነተኛ ዲሞክራሲ የአቶ ልደቱ አያሌውና የፓርቲያቸውን ሐሳብ ተጋርተዋል። ፓርቲው ዛሬ ለአንዳፍታ ብላከው መግለጫ የባለሙያዎች የባላደራ መንግስት ይቋቋም ሲል አቋሙን አስታውቋል። የባልደራስ እውነተኛ ለዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ ለሁለት ቀናት አስቸኳይ ስብሰባ አድርጎ ባሳለፈው ውሳኔ ስልጣን ላይ ያለው መንግስት በህግ ስልጣኑ ሲያበቃ የባለሙያዎች ባላደራ መንግስት ወይንም ኬርቴከር ጋቨርንመንት ኦፍ ቴክኖክራትስ የባለሙያዎች የባላደራ መንግስት ወይንም ኬርቴከር ጋቨርንመንት ኦፍ ቴክኖክራትስ መንግስት ማቋቋም ይገባል የሚል አማራጭ ሐሳብ አቅርቤያለሁ ብሏል። ፓርቲው ያሳለፍነው ሚያዝያ 4 እና 25 ቀን 2012 ዓ.ም ተመረጥ ያደረገውን የሁለት ቀናት አስቸኳይ ስብሰባ ውሳኔ አስመልክቶ ለአንዳፍታ ያቀረበውን የውሳኔ ሐሳብ እንደሚከተለው እንገራቸው። ፓርቲው
በላኮ መግለጫ ተጽኖ ያላቸው የፖለቲካ ድርጅቶችን መንግስት በማግለል የተወሰኑ የፖለቲካ ድርጅቶችን ብቻ የመረጠ ስብስብ አድርጓል ሲልም ከሷል። የሽግግር መንግስት እንመስር ጥያቄ ለሀገሪቱ የማይበጃ አቋም መሆኑንም ባልደራስ ለእውነተኛ ዲሞክራሲ አምኖበታል ሲል ማስተውቋል። በዚህም ከመስከረም 30 2013 በኋላ ለኢትዮጵያ የሚበጃት የባለሙያዎች የባላድራ መንግስት ወይንም በእንግሊዘኛ አጠራሩ caretaker government of technocrats ያስፈልጋታል ሲል በጽናምኗል ያለው። ተዋናዮቹ ወይንም ደግሞ የዚህ የባለሙያዎች የባላድራ መንግስት አባላትም የፖለቲካ ድርጅት አባላት ባልነበሩ ምሁራንና ባለሙያዎች የሚቋቋም በቀጣይ ምርጫና ከምርጫ በኋላ በሚቋቋመው መንግስት የማይሳተፉና እንዳይሳተፉ እገዳ የሚጣልባቸው በሲቪክ ባለድርሻ አካላት ተሳትፎና ባለማቀፍ ማህበረሰብ ታዛቢነት የሚመረጡ ከሀገር ውስጥና ከሀገር ውጭ ካሉ ኢትዮጵያውያን ምሁራን መካከል የሚመረጡ መሆን አለባቸውም ሲል አስተውቋል። የዚህ የባለሙያዎች የባላድራ መንግስት አላማም የሀገር ሉዓላዊነትን መጠበቅ፣ የሀገር ጸጥታን ለማስጠበቅና ህግ እንደዚሁም ስርዓትን ማስከበር፣ ለነጻ ምርጫ የሚያስፈልጉ ነጻ የመንግስት ተቋማትን መገንባት፣ የመንግስት የዕለት ተዕለት ስራ መምራት፣ ከምርጫ በፊት ለሀገራዊ እርቅና መግባባት ሁሉም የፖለቲካ ድርጅቶች የሰላም ቃል ኪዳን እንዲያደርጉ ሁኔታዎችን ማመቻቸት፣ ኢትዮጵያውያን ሀገራዊ ቃል ኪዳን እንዲገቡ ሁኔታዎችን ማመቻቸት፣ የባለሙያዎች የባላድራ መንግስት የስራ ዘመንም ከሁለት ዓመት ያልበለጠ መሆን አለበት ሲል ባልደራስ ለእውነተኛ ዲሞክራሲ ለቀጣዩ የሀገራችን ምርጫና የወደፊቱ የሀገራችን ዕጣ ፈንታ አስመልክቶ የላከው የመፍትሄ ሐሳብ። የብርጋዴር ጀነራል አሳምነው ጽጌ ልጆች የወገን ድጋፍና እንክብካቤ እንደሚያስፈልጋቸው ተነግሯል። መረጃዎች እንደሚጠቁሙት የብርጋዴር ጀነራል አሳምነው ጽጌ ባለቤትና የሶስት ልጆች እናት የሆነችው ወይዘሮ አልማዝ አስፋው የጀነራሉ ልጆች ወገናዊ ድጋፍና እንክብካቤ እንደሚያስፈልጋቸው አስተውቀዋል። ወይዘሮ አልማዝ እንደገለጹት ገና ተማሪ የሆኑና 18 ዓመት ያልሞላቸው የሶስት ህፃናት ልጆች እናት መሆናቸውን በመግለጽ ህፃናቱ የአባት ፍቅር ሳያገኙ ማደጋቸውን አስተውሰዋል። ብርጋዴር ጀነራል አሳምነው ጽጌ በህዝብ ትግል ከተፈቱበት 2010 ዓመተ ምህረት በፊት ለ9 ዓመታት እስር ላይ በነበሩበት ወቅትም ደሞዛቸው ተቋርጦ ስለነበር የህፃናት ልጆቹን አስተዳደግ በፈተና የተሞላ አድርጎት መቆየቱን ጠቅሰዋል። እንደ ወይዘሮ አልማዝ አነጋገር የጀነራሉ ህፃናት ልጆች በተለያዩ ፈተናዎች ማለፍ የጀመሩት ጀነራሉና ሌሎች መሪዎች ከተገደሉበት አሳዛኙ የሰኔ 15 ክስተት በኋላ ብቻ አለመሆኑን አስረድተዋል። ጀነራሉ በተሳሰሩበት ወቅትም ገና ህፃናት ስለነበሩ እንደምንም ተቸግረው በእናታቸው በቤተሰብና በፈጣሪ ድጋፍ ፈተናውን ቢያልፉትም አሁን ግን ፈተናው አባታቸውን እስከማጣት ድረስ ከፍ ማለቱን አሳዛኝ ክስተት አውስተዋል። ከሰኔ 15 በኋላም በሀገር ውስጥም ሆነ በውጭ ከሚኖሩ አንዳንድ መልካምና ተቆርቋሪ ወገኖች የልጆቹ ትምህርት እንዳይቋረጥ በሚል ድጋፍ ማድረጋቸውን በመጥቀስ ያም ቢሆን ግን በልጆቹ አእምሮ ላይ ጠባሳ እንዳይኖር በተደራጀ መንገድ ቢታገዙ መልካም ስለመሆኑም ተናግረዋል። በእንግልትና በአባት ፍቅር ጦት ያደጉ ልጆች ከጎናቸው ተቆርቋሪና አይዟቹ ባይ ወገን እንዳላቸው በዩ መልካም ነው ያሉት ወይዘሮ አልማዝ የኢትዮጵያ ህዝብ ከጎናቸው እንዳይለይ ሲሉም ጥሪያቸውን አቀርበዋል። የአማራ ሚዲያ ማዕከል የተሰኘ ገጽ እንዳስነበበው በኢትዮጵያ 5 ተጨማሪ ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በሽታ የተገኘባቸው 5ቱም ሰዎች ወንዶች ሲሆኑ 3ቱ ከፑንትላንድ ተመለሰው በጅግጅጋ ለይቶ ማቆያሉ የ23ና የ24 ዓመት ዕድሜ ያላቸው ኢትዮጵያውያን ናቸው። አራተኛው ደግሞ 17 ዓመት ዕድሜ ላይ የሚገኝ ሲሆን በቫይረሱ ከተያዘ ሰው ጋር ንክኪ ያለው የባህር ዳር ነዋሪ ኢትዮጵያዊ ነው። ሌላኛው ደግሞ ከስዊድን ተመልሰው በአዲስ አበባ ለይቶ ማቆያ ውስጥ የሚገኝ ለ19 ዓመት ዕድሜ ተወልደ ኢትዮጵያዊ ሱዳናዊ ነው። ከዚህ ጋር በተያያዘ በኢትዮጵያ ከቫይረሱ ያገገሙ ሰዎች ቁጥር 75 መድረሱን የጤና ሚኒስቴር አስታውቋል። የጤና ሚኒስቴር ዛሬ ባወጣው መግለጫ ትላንት ከቫይረሱ ያገገሙ 2 ሰዎችን ጨምሮ በአጠቃላይ በኢትዮጵያ ከኮሮና ቫይረስ ያገገሙ ሰዎች ቁጥር 75 መድረሱን አስታውቋል። የኮሮና ታማሚዎች ምልክቱ የታየባቸው ሰዎች ባሉበት ቦታ ነው የሚመዘገቡበት መተግበሪያ በኢትዮጵያ መሰራቱ ታውቋል። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በኮሮና ቫይረስ የተያዙ ታማሚዎችና ምልክቱ የሚታየባቸው ሰዎች ባሉበት ቦታ ነው የሚመዘገቡበት የሞባይልና የድረገጽ መተግበሪያ አፕሊኬሽን መስራቱን አስታውቋል። የሞባይል መተግበሪያው በተንቀሳቃሽ የእጅ ስልክ ላይ በቀላሉ ሊጫን የሚችል ሲሆን ኢንተርኔት ባለበት አካባቢ ሁሉ የሚሰራ ይሆናል። በበሽታ የተያዙም ሆነ ምልክቱ የታየባቸው ሰዎች ይመዘገቡበታል። በአካባቢያቸው በቫይረሱ የተያዘም ሆነ የተጠረጠረ ሰው መኖሩን ሊገልጽ የሚችል መረጃም ያገኙበታል። የሰዎቹን ማንነትና ያሉበትን ቦታ በተመለከተም ለዋና ማዕከሉ መረጃ ይሰጣል። መተግበሪያውን ለመጠቀም አንድ የተመዘገቡ ሰዎች ኢንተርኔት በማይኖርባቸው ቦታዎች ጭምር ሊገለገሉ የሚችሉበትም ሲሆን በቫይረሱ ቢያዙ እንኳን ከነርሱ ጋር ግኪ የነበራቸውን ሰዎችና የሄዱበትን ቦታ ሁሉ ለመለየት ያስችላል። ይህም በመንግስት በኩል የቫይረሱን ስርጭት ለመከላከል የሚደረገውን እንቅስቃሴ የሚያግዝ ይሆናል። ሁለተኛው ድረገጽ መተግበሪያም ሰዎች ምልክቱ ከታየባቸው ጊዜ ጀምሮ በድረገጹ በመግባት የሚመዘገቡበትና በየጊዜው ያሉበትን ደረጃ
የሚያሳውቁበት ነው። የጄቲቪ ኢትዮጵያ ቴሌቪዥን ሰራተኞች ወደ ስራ ገበታቸው እንዳይገቡ በድንገት ተከልክለናል ሲሉ ተናግረዋል። የጣቢያው ስራ አስኪያጅ በቦታው መገኘታቸውና ዘግቶ መጥፋታቸውንም ስማቸውን ሊጠቀስ ያልፈለጉ የቴሌቪዥን ጣቢያው ሰራተኞች ተናግረዋል። ከሰሞኑ የትራንስፖርትና ሌሎችም የአበል ክፍያዎች እንደሚነሱ ተደጋግሞ ሲነገራቸው እንደነበረ የገለጹት ሰራተኞቹ የሰራተኞች ደሞዝ እንደሚቀነስም ጭምር ከስራ አስኪያጁ ሲነገራቸው እንደነበር አልሸሸጉም። በቅርቡ ለሰራተኞች የሚከፈል ደሞዝ የለኝም ግማሽ ደሞዝ ብቻ እሰጣለሁ በሚል እሰጣገባው ውስጥ የገባው ጄቲቪ ኢትዮጵያ ከድርድር በኋላም ጥቅማጥቅማቸው ወይንም አበላቸውን ብቻ ቀንሼ ደሞዝ ከፍላለሁ ብሎ እንደነበረም ሐሳባቸውን ለአንዳፍታ የገለጹ የጣቢያው ሰራተኞች ተናግረዋል። ዛሬ በስራ ቀን ያጋጠማቸውን ያልተጠበቀ ድርጊትም ሲናገሩ የጣቢያው ስርጭት ስለተቋረጠ የሚሰራ ስራ ባለመኖሩም ወደ ውስጥ መግባታቸው አስፈልጊ አይደለም ስለመባላቸውም ሰራተኞቹ ተናግረዋል። ነገር ግን ልንጨርሳቸው የሚገቡ ስራዎችን ሳንከውን እንዴት በድንገት ሰራተኛ ይገባም እንባላለን በሚል መቃወማቸውንም ተናግረዋል። ስለሁኔታው ምንም አይነት ዝግጅት ባላደረጉበት አጋጣሚ ከስራ ገበታቸው መታገዳቸውም አግባብነት እንደሌለውም ተናግረዋል። እንደሚታወቀው የኮሮና ቫይረስ በኢትዮጵያ መከሰትን ተከትሎ የታወጀው አስቸኳይ ጊዜ አዋጅ ሰራተኞች በግል ፈቃዳቸውና ሰራተኛና ማህበራዊ ድንጋጌዎችን ባደገኛ ሁኔታ በሚጻረር ጉዳዮች ካልሆነ በስተቀር ሰራተኛ ሆነ ደሞዝ መቀነስ መከልከሉ የሚታወስ ነው። አላይን የተሰኘ ድረገጽ እንደዘገበው ከሆነ የጄቲቪ ቴሌቪዥን ጣቢያ የሰው ኃይል ባልደረባ የሆኑት አቶ ተስፋለም የተባሉ ግለሰብ እርሳቸው ቢሮ እንዳልገቡና ስራ አስኪያጁ መጠየቅ እንደሚሻል ተናግረዋል። የጣቢያውን ባለቤትና ዋና ስራ አስኪያጅ ዮሴፍ ገብሬ ወይንም ድምጻዊ ጆሲ በስልክ ለማግኘትና ሐሳባቸውን ለማካተት አላይን የተሰኘው ድረገጽ ጥረት አድርጌያለሁ ይላል። ነገር ግን የእጅ ስልካቸው ባለመስራቱ ለዜና ሽፋን ሐሳባቸውን ማካተት አልተቻለም። በመጨረሻም አቶ በረከት ስሞንና ታደሰ ካሳ ጥንቅሹ ጥፋተኞች ናቸው ተብለው ተፈርዶባቸዋል። የአማራ ክልል ጠቅላይ አቃቤ ሕግ መስሪያ ቤት ተከሳሾች አቶ በረከት ስሞንና ታደሰ ካሳ ጥንቅሹ እንደዚሁም በንግድ ሙያ ተሰማርተው የነበሩ አቶ ዳንኤል ግዛው የተባሉ ግለሰቡ ላይ ስራን በማያመች መንገድ በመምራት የሙስና ወንጀል በአማራ ክልል ጠቅላይ ፍርድ ቤት ክስ አቅርቦ ክርክር ሲያካሄድ መቆየቱ ይታወቃል። መስሪያ ቤቱ ዛሬ ባወጣው መግለጫ ፍርድ ቤቱ የከሳሽንና የተከሳሾችን ክርክር ሲያዳምጥ ከቆየ በኋላ በዛሬው ዕለት ማለትም ሚያዝያ 26 2012 ዓ.ም በዋለው ችሎት መዝገቡን መርምሮ አንደኛና ሁለተኛ ተከሳሾችን ማለትም አቶ በረከት ስሞንና አቶ ታደሰ ካሳ ጥንቅሹን የጥፋተኝነት ብይን በመስጠት እንደዚሁም ሶስተኛ ተከሳሽን ከቀረበበት የወንጀል ድርጊት ነጻ በማለት ለቆታል። ፍርድ ቤቱ በአንደኛና ሁለተኛ ተከሳሾች ማለትም በአቶ በረከትና በአቶ ታደሰ ካሳ ጥንቅሹ ላይ ጥፋተኛ በተባሉበት አቃቤ ሕግና ተከሳሾች የቅጣት አስተያየት እንዲያቀርቡ ለሚያዝያ 28 2012 ዓ.ም ቀጠሮ በመያዝ የዕለቱን ችሎት ማጠናቀቁን የአማራ ክልል ጠቅላይ አቃቤ ሕግ መስሪያ ቤት በማህበራዊ ድረገጹ አስታውቋል። ዜናችን አበቃ። ሰናይ ጊዜ።